ጌታ ሆይ ሰባ ዘመን ሙሉ የተቆጣሃቸውን የፋርስንና የኢየሩሳሌምን ከተሞች የማትምራቸው እስከ መቼ ነው? ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ድነነ ጌታ ከማቶ ይሰውረነ አምላክ በምረቱ የጨለመው ይንጋለለለቱ እንታረቅ እንቅረብ ከፊቱ ያድነነ ጌታ ከማቶ ይሰውረነ አምላክ በምረቱ ጨለመው ይንጋለለለቱ እንታረቅ እንቅረብ ከፊቱ በእንተ ማርያም አርነ ክርስቶስ በእንተ ማርያም አርነ ክርስቶስ ይቁም መጥላላት ከእንግዴ ይበቃል ከቶ መለያየት የቅርብን ያደርጋል በእንተ ማርያም አርነ ክርስቶስ በእንተ ማርያም አርነ ያድነነ ጌታ ከማቶ ይሰውረነ አምላክ በምረቱ የጨለመው ይንጋለለለቱ እንታረቅ እንቅረብ ከፊቱ በእንተ ማርያም አርነ ክርስቶስ በእንተ ማርያም አርነ ክርስቶስ ያድነነ ጌታ ከማቶ ይሰውረነ አምላክ በምረቱ የጨለመው ይንጋለለለቱ እንታረቅ እንቅረብ ከፊቱ
ጨለመው ይንጋለለለቱ